ዶክተር ብርሃኑ ነጋ ቃለ መጠይቅ ማድረጋቸው የኢቴንኮ ቲቪ የሬዲዮ ስርጭት መጀመሩ ኢትዮጵያውያኑ ጦማሪያን በሲቢጂ መሸለማቸው ዛሬም ኢትዮጵያውያን ህይወታቸውን ለሞት ያጋለጡ መሰደዳቸውና የኖቤል የቀድሞ ዳይሬክተር ለኦባማ የሰላም ሽልማት በመስጠታቸው እንደሚጸጸቱና ሌሎችንም ዘገባዎች የምንቃኝበት የኢትዮ ኖርዌይ ቲቪ ሳምንታዊው የዜና ዘገባ ነው። ጤና ስጥልኝ፣ አርሴማ መድኑ ነኝ። እንደሚከተለው አቀርብላችኋለሁ። ዶክተር ብርሃኑ ነጋ ቃለ መጠይቅ አካሄዱ። የአርበኞች ግንቦት 7 ሊቀመንበር የሆኑት ዶክተር ብርሃኑ ነጋ ከኢትዮጵያ ሳተላይት ቴሌቪዥን ኢሳት ጋር ቃለ መጠይቅ አደረጉ። ቃለ ምልልሱ ያተኮረው በቅርቡ ስለተቋቋመው የኢትዮጵያ ሀገር አድን ስለተባለው ድርጅት ነው። የኢትዮጵያ ሀገር አድን ድርጅት የተቋቋመው በጥጥቅ ትግል ኢትዮጵያ ውስጥ ዲሞክራሲያዊ ለውጥ ለማምጣት ኤርትራ ውስጥ በሚንቀሳቀሱ ድርጅቶች መሆኑ ይታወቃል። አዲስ የተቋቋመው አገር አድን የተባለው ድርጅት ምክትል ሊቀመንበር የነበሩት አቶ ሞላ አስግዶም ሐሳባቸውን በመቀየር ወደ ኢትዮጵያ መኮብለላቸው ይታወቃል። ይሁን እንጂ የአቶ ሞላ አስግዶም ከትግሉ ሜዳ መፈርጠጥ ለነጻነትና ለዲሞክራሲ የሚደረገውን ትግል ቅንጣት ወደ ኋላ እንደማይጎትተውና እንደዚህ አይነት ጽኑ አቋም የሌላቸው ታጋዮች በጊዜ መነጠላቸው ትግሉ በጠራ መንገድ አስተካክሎ እንዲሄድ ያግዛል ሲሉም አክለዋል። እንደዚህ በተጠናከረ መልክ ሰው እየሰራ ነው። ለነበረው ኮሚትመንት ትብረቱን በሚመለከት በአጠቃላይ በኢትዮጵያ ሕዝብ ያለው ኮሚትመንት የበለጠ ያደሰበት ሁኔታ ላይ ይደርሱም። ይሄ ጋራ ትግል የጀመረው አንደኛ በመሰረታዊ መልኩ ደሜትም በእኛም በአፋርም ይሁን በአማራው ድርጅት በመርህ ደረጃ ይሄ ተባብሮ መታገል ብቻ የሌለው ነገር ነው የሚል ጠንካራ እምነት ስላለ ሲሆን፣ በሌላ በኩል ግን የኢትዮጵያ የፖለቲካ ሁኔታ የሚጠይቀው ግዴታ ሆኖ ስለተገኘ ከአሁን በኋላ በተናጠል መታገል የትም እንደማያደርስ ታውቆ የጋራ ትግል መደረግ አለበት የሚለው እምነት የኢትዮጵያ ሕዝብ የጠየቀው ነው። እነኚህ ድርጅቶችን አጠንክረው ያመኑበት መርሃቸው ስለሆነ ነው ይሄ ነገር የፈጠረው። ሞላ ስለፈለገው ወይም ብርሃኑ ስለፈለገዋል። የኢትዮ ኖርዌይ ቲቪ የሬዲዮ ስርጭት ጀመረ። የሬዲዮ ስርጭቱ የተጀመረው ሴፕቴምበር 13 2015 ከኦስሎ ከተማ ነው። ሬዲዮ በኤፍኤም 99.3 እና በዳፕላስ እና በድረ ገጽ በቀጥታ ይሰራጫል። በድረ ገጻችን www.etnk/etnradio.ከየትኛውም ዓለም በቀጥታ መከታተል ይቻላል። በተጨማሪም www.voiceofoslo.com ከየትኛውም ቦታ ስርጭቱን በቀጥታ መከታተል ይችላሉ። በኦስሎና በኦስሎ ዙሪያ ለሚኖሩ ደግሞ ከድረገጽ በተጨማሪ በሬዲዮ በኤፍኤም 99.3 እና በዳፕላስ መከታተል ይችላሉ። ስርጭቱ የሚካሄደው ከኦስሎ ድምጽ ራዲዮ ጋር በመተባበር ነው። የኦስሎ ድምጽ ራዲዮ ከኦስሎ ከተማ በተለያዩ ቋንቋዎች ሲያሰራጭ የቆየ ታዋቂ የሬዲዮ ጣቢያ ነው። የኦስሎ ድምጽ ራዲዮ ቮይስ ኦፍ ኦስሎ በፑንጃቢ፣ በኡርዱ፣ በአረብኛ፣ በሶማሊኛ ቋንቋዎች ሲያሰራጭ የቆየ ሲሆን ካለፈው ሳምንት ጀምሮ በአማርኛ ማሰራጨት ጀምሯል። ኢትዮጵያውያኑ ጦማሪያን በሲፒጂ ተሸለሙ። በኤፕሪል 2014 የኢትዮጵያ የደህንነት ኃይሎች ዞን 9 ከተባለ ኢመደበኛ ከሆነ የጦማሪያን ስብስብ አባላት ናቸው ያሏቸውን 6 ጦማሪያንን ማሰሩ አይዘነጋም። ለእስር የተዳረጉት ጦማሪያን አቤል ዋበላ፣ አጥናፍ ብርሃኔ፣ ማህሌት ፋንታሁን፣ ናትናኤል ፈለቀ፣ ዘላለም ክብረትና በፈቃዱ ኃይሉ ሲሆኑ አቃቤ ሕግ የሽብርተኝነት ክስ መስርቶባቸዋል። በጁላይ 2015 የአሜሪካው ፕሬዝዳንት ባራክ ኦባማ ኢትዮጵያን ለመጎብኘት መቃረባቸውን ተከትሎ መንግስት ከጦማሪያኑ መካከል 2ቱን ማህሌት ፋንታውንና ዘላለም ክብረትን ክስ በማቋረጥ መልቀቁ አይዘነጋም። የጋዜጠኞች መብት ተሟጋች ኮሚቴ ቱ ፕሮቴክት ጆርናሊስትስ ዞን ዘጠኞች በኢትዮጵያ ሐሳብን የመግለጽ ነጻነት እንዲከበር ላበረከቱት አስተዋጽኦ የዚህን ዓመት ሽልማቱን አበርክቶላቸዋል። አሬም ኢትዮጵያውያኑ ህይወታቸውን ለሞት ያጋለጡ ይሰደዳሉ። ኢትዮጵያውያንና ሱዳንን ከሚያዋስኑ የድንበር ከተሞች አንዷ በሆነችው መተማ
ሰው አዘዋዋሪዎች ለስደት የተዘጋጁና የደህንነት ሰራተኞች የአይጥና ድመት አይነት ጨዋታ የሚጫወቱ ይመስላሉ። ነገር ግን የሚከፈለው ዋጋ ህይወትን የሚጠይቅ ቢሆን እንኳን ስደተኞቹ ድንበሩን በማቋረጥ ወደ ሱዳን ከመሻገር አይታቀቡም። መተማ በአሁኑ ወቅት ወደ ሱዳን ለመሻገር አመቺ ሁኔታ በሚጠባበቁ ኢትዮጵያውያን፣ ኤርትራውያን፣ ሶማሊያንና ደቡብ ሱዳኖች ተሞልታለች። በሞቃታማዋ መተማ አቧራማው መንገድ አገልግሎት የማይሰጥ ይመስላል። መሳሪያ ያነገቱ ጠባቂዎች ድንበሩን በንቃት ይጠብቃሉ። ድንበሩን በህገወጥ ለማቋረጥ የመጣ የመሰላቸውን በሙሉ እያስቆሙ መታወቂያ ይጠይቃሉ። የመተማ ምሽት ክለቦች ጭር ብለዋል። በክለቦቹ የሚታዩት ሱዳኖች ብቻ ናቸው። በአገራቸው ባለው የሼሪያ ህግ ምክንያት አልኮል መጠጣት ባይፈቀድላቸውም እዚህ ግን ይዝናናሉ። 100,000 ነዋሪዎች እንደሚገኙባት የምትገመተው መተማ ወደ አውሮፓ ለመሻገር የሚፈልጉት ተስፈኞችን ታስተናግዳለች። 30 ኢትዮጵያውያንና ኤርትራውያን ክርስቲያኖች በጨካኙ አይኤስአይኤስ በግፍ የተገደሉት በመተማ ካለፉ በኋላ ነበር። ከአሳዛኙ ክስተት በኋላ መንግስት በጉዳዩ የአንበሳውን ድርሻ ይወስዳሉ ባላቸው ደላሎች ላይ በመዝመት 200 ያህሉን ማሰሩን ገልጿል። ከዚህ ውስጥ 28 ያህሉ የታሰሩት ከመተማ ነው። እንደ መረጃዎች በሊቢያ ኢትዮጵያውያኑ ከመገደላቸው አስቀድሞ በመተማ በኩል በቀን 250 ያህል ስደተኞች ድንበር እንደሚሻገሩ ይነገር ነበር። ከአደጋው በኋላም ቁጥሩ ብዙ ለውጥ ሳያሳይ በቀን 150 ያህል ስደተኞች ሱዳን እንደሚገቡ ታውቋል። ቁጥሩ ከዘግናኙ ግድያ በኋላ ቢሆንም ኢትዮጵያውያኑ ሕይወታቸውን ለሞት ጭምር አሳልፈው ለመስጠት በመወሰን አገራቸውን እንደሚለቁ ያሳያል። የስደቱ ዋነኛ ምክንያትም አንድን ወገን ተጠቃሚ ያደረገ የፖለቲካ ስርዓት፣ ሙስና፣ ስራ አጥነት፣ የፖለቲካና የሃይማኖት ነጻነት ማጣት ስለመሆናቸው ይታወቃል። አውሮፓ ህብረት ዲፕሎማቶች የኢትዮጵያ ግድብ በአካባቢው በሚገኙ ማህበረሰቦች ላይ አደገኛ ተጽዕኖ እንደሚያሳድር ገለጡ። ኢትዮጵያ በኦሞ ሸለቆ አካባቢ ከ2012 ጀምሮ መገንባት የጀመረችው የግልገል ጊቤ 3 ግድብ በአካባቢው በሚገኙ ማህበረሰቦች ላይ አደገኛ ተጽዕኖ ሊያሳድር እንደሚችል ያጋለጠው ሪፖርት የወጣው ባሳለፍነው ሳምንት ነው። በውዝግብ የተጀመረው ግድቡ ከዓለም ባንክ የገንዘብ ድጋፍ የተደረገለት ሲሆን የኢትዮጵያን ትልቁን ወንዝ በመጠቀም ከዓለማችን ታላላቅ የስኳር ማምረቻ አንዱ የሚሆነውን ለመገንባት ታቅዶበታል። ለ500,000 ሰዎች የስራ ዕድል እንደሚፈጥር የተነገረለት ፕሮጀክቱ በአካባቢው ይኖሩ የነበሩ 10,000ዎችን ለማፈናቀል እንደሚዳርግም ሪፖርቱ ጠቅሷል። እንደ ሪፖርቱ ከሆነ በሁለት ቡድን የተከፈሉ የአሜሪካ፣ የእንግሊዝና የአውሮፓ ህብረት ዲፕሎማቶች ተፈናቃዮቹን እንደገና ለማደራጀት በኢትዮጵያ የደቡብ ክልል በታችኛው የኦሞ ሸለቆ አካባቢ የተሰጣቸውን ቦታ ባለፈው ዓመት ጎብኝተው የነበረ ቢሆንም የሙርሲ ቦዲና ሌሎች ተፈናቃዮች በፕሮጀክቱ ምክንያት ህይወታቸው መመሰቃቀሉን መታዘባቸውን አስፍሯል። 3.3 ቢሊዮን ፓውንድ የሚፈጀው ግልገል ጊቤ 3243 ሜትር ከፍታ የሚኖረው ሲሆን ሲጠናቀቅም 1.870 ሜጋዋት የኤሌክትሪክ ኃይል ያመነጫል ተብሏል። 175,000 ሄክታር መሬት የሚጠቀመው ፕሮጀክቱ ይህንን መሬት የሚወስደው በግብርና ስራ ይተዳደሩ ከነበሩ የአካባቢው ገበሬዎች ነው። የሰብአዊ መብት ድርጅቶችና አንትሮፖሎጂስቶች በኢትዮጵያ መንግስት በአካባቢው ነዋሪዎች ላይ የሰብአዊ መብት ጥሰት መፈጸሙን በመጥቀስ ሲከራከሩ ቆይተዋል። ከኢትዮጵያ መንግስት ለጋሽ ሀገራት መካከል ዋነኛ የሆነችው እንግሊዝ የዲፕሎማቶቹ ሪፖርት ይፋ እንዳይደረግ ፍላጎት እንደነበራትም ሪፖርቱ አጋልጧል። የሪፖርቱ መውጣት የእንግሊዝንና የኢትዮጵያን ግንኙነት ያሻክራል የሚል እምነት እንግሊዝ መያዟ የሪፖርቱን መውጣት ላለመፈለጓ እንደ ምክንያት ተጠቅሷል። ኢምቤኪ ሰሚ ያገኙ ይሆን? የቀድሞ የደቡብ አፍሪካ ፕሬዝዳንት ታቦ ኢምቤኪ ከአፍሪካ በህገወጥ መንገድ የሚወጣውን ገንዘብ ለማስቀረት መንግስታትንና ጠንካራ የፋይናንስ ተቋማት እንዲታገሉ ጥሪ አቀረቡ። በናይሮቢ ከሀገሪቱ በህገወጥ መንገድ ስለሚወጣ ገንዘብ በመከረ ጉባኤ ላይ የተገኙት ኢምቤኪ የአፍሪካ ሀገራት ችግሩን ለመቅረፍ ተቀራርቦ መስራት እንደሚገባቸው መክረዋል።
ኢምቤኪ በሚመሩት ቡድን አማካኝነት በጉዳዩ ዙሪያ ይፋ የተደረገ ሪፖርት አፍሪካ በየአመቱ በህገወጥ የገንዘብ ዝውውር አማካኝነት 60 ቢሊዮን ዶላር እንደምታጣ አጋልጧል። ኢትዮጵያ በ2011 የተባበሩት መንግስታት ባወጣው ሪፖርት 14.5 ቢሊዮን ዶላር ከ2007 እስከ 2011 ባሉት አመታት ማጣቷን መግለጹ አይዘነጋም። እንደ ሪፖርቱ ከአፍሪካ ከወጣው ገንዘብ 60% ያህሉ ከንግድ እንቅስቃሴ ጋር በተያያዘ፣ ቀሪው በሰዎች ዝውውር፣ አደገኛ እጾች፣ የጦር መሳሪያዎች ጋር በተያያዘ ወጪ የተደረገ ነው። ችግሩ የአፍሪካ ነው የሚሉት የቀድሞ ፕሬዝዳንት መፍትሄው ግን ዓለም አቀፍ ነው፣ ምክንያቱም ይህ ገንዘብ ከአፍሪካ ወጥቶ ወደ ሌሎች ሀገራት የሚሄድ ነው ብለዋል። ሙጋቤ ከወር በፊት ያነበቡትን ወረቀት በድጋሚ ለፓርላማ አቅርበዋል። 91ኛ አመታቸውን አክብረዋል። ዚምባብዌ ነጻነቷን ከተቀዳጀች ጀምሮ እስካሁን ድረስ ሮበርት ሙጋቤ የዛኑ ፓርቲ ሊቀመንበርና የሀገሪቱ ፕሬዝዳንት ናቸው። መቼ ነው ስልጣን የሚለቁት ተብለው ህዝቡ የት ሊሄድ በማለት መልሰዋል። ሙጋቤ ለፕሬዝዳንትነት የተፈጠሩ መሆናቸውንና ስዩም እግዚአብሔር አድርገው የሚወስዷቸው መኖራቸውን ሙጋቤን ራሳቸውን ለዋናው ወንበር የተፈጠሩ አድርገው እንዲወስዱ ሳያደርጋቸው አልቀረም። ሙጋቤ ጥቁሮች በነጮች ተይዘው የነበሩ የእርሻ መሬቶችን እንዲወስዱ ማድረጋቸውና ለነጮች አለማጎብደዳቸው አፍቃሪ አፍርቶላቸዋል። ከቅርብ ዓመታት ወዲህ ግን ከእድሜ መግፋት ጋር ተያይዞ የሚመጣው የጤንነት መቃወስ በአደባባይ መሬት ለመሬት ሲጎትታቸው ቢታይም ሙጋቤ የአረጀ አንበሳ ግሳታቸውን በግል ጠባቂዎቻቸው ላይ በማንቋረር ሲያባርሩና ሲያስሯቸው ቆይተዋል። ሙጋቤ አንዷን ዚምባብዌን ለመምራት አቅም ከድቷቸው እየተመለከትን በአፍሪካ ህብረት የተሰገሰጉ ጓዶቻቸው ህብረቱን እንዲመሩ መርጠዋቸዋል። የሀገሪቱ ድርጅት ለባለስልጣናቱ ከገላ ማከኪያነት ያለፈ ሚና ቢኖረው ሙጋቤ የአፍሪካውያን ፕሬዝዳንት ይሆኑ ነበር ማለት ነው። ሰሞኑን ከወደ ሀራሬ የሙጋቤን እርጅና የሚያሳብቅ ተጨማሪ ዜና ተገኝቷል። ከወር በፊት ለፓርላማ ንግግር ሲያደርጉ አቅርበውት የነበረውን ወረቀት በአሁኑ የፓርላማ ውሎም በድጋሚ አንብበውታል። ሙጋቤ ወረቀቱን ሲያነቡት ለማስታወስ እንኳን አለመቻላቸው አነጋጋሪ ሆኗል። የፕሬዝዳንቱ ጽህፈት ቤት በኋላ ላይ ባወጣው ማስተባበያ ስህተቱ የተፈጸመው ሙጋቤ ለፓርላማው ለማንበብ ያዘጋጁት ወረቀት ከባለፈው ወር ጋር በመደባለቁ ነው። ስህተቱ በዋናነት ለሚመለከተው ጸሐፊያቸው ነው ብለዋል። በፓርላማው የዛኑ ፓርቲ ተመራጭ የሆኑ አባላትም በፕሬዝዳንቱ ንግግር ዙሪያ ሞሽን ለማድረግም ተዘጋጅተው ነበር። ተቃዋሚዎች በበኩላቸው ሰውየው ወንበሩ ላይ እስኪሞት መጠበቅ አይገባንም፣ እናም በቃኝ ይበሉ ማለታቸውም ተሰምቷል። ትራምፕ የቀረበ ጥያቄ በአሜሪካ የሚኖሩ ሙስሊሞችን ማስወጣት የምንችለው መቼ ነው? ምላሹ የበለጠ ያስደነግጣል። በዛላሉ ወራቶች ዶናልድ ትራምፕ ፓርቲው ለፕሬዝዳንታዊ ውድድር እጩ በማድረግ እንዲያቀርበው የተለመደውን ጨዋነት የተላበሰ አቀራረብ በመጣስ ቅስቀሳ ሲያደርግ ተስተውሏል። ያሳለፍነው ሳምንት አሙስ ምሽት የተደመጠው ደግሞ አስደንጋጭ በመሆን ተመዝግቧል። በኒው ሃምፕሻየር ሮቸስተር የትራምፕስ የምርጫ ቅስቀሳ ዝግጅት የትራምፕስ ስም ያረፈበትን ቲሸርት ያጠለቀ ጎልማሳ ማይክሮፎኑን በመጨበጥ በዚህ ሀገር ያለብን ችግር እስላሞች ይባላሉ፣ በስልጣን ላይ የሚገኘው ፕሬዝዳንትም አንዱ መሆኑን እናውቃለን፣ አሜሪካዊ አለመሆኑን ያውቃሉ? ትራምፕ ፈገግታቸውን ብልጭ አድርገው ይህንን ጥያቄ እንፈልጓለን አሉ። ጥያቄ አቅራቢው ሙስሊሞች በስልጠና ጣቢያዎች ውስጥ በአሁኑ ወቅት እንዴት መግደል እንደሚችሉ በመለማመድ ላይ እንደሚገኙ በመግለጽ የኔ ጥያቄ ይህ ነው፣ መቼ ነው እነርሱን ማስወጣት የምንችለው ብሏል። ትራምፕ በቀረበላቸው ጉዳይ ዙሪያ ብዙም የተጨነቁ ወይም እጅግ ጥላቻን ያረገዘ መሆኑ ቢታያቸውም ምንም ሳይመስላቸው የተለያዩ ብዙ ጉዳዮችን መመልከት ይኖርብናል፣ ብዙ ሰዎችም ይህንን ጉዳይ በማንሳት እየተናገሩ ነው የሚል ምላሽ ሰጥተዋል። ትራምፕ ኦባማ ሙስሊም አለመሆናቸውን እያወቁ ጠያቂያቸውን ሊያርሙት ወይም ሊቃወሙት አልፈቀዱም። ትራምፕ ግለሰቡ ኦባማ አሜሪካዊ አይደሉም ማለቱንም አልተቃወሙትም።
በእርግጥ ትራምፕ ኦባማ በሃዋይ መወለዳቸውን የሚጠቅሰውን የልደት ሰርተፊኬት ሐሰተኛ ከሚሉ ሰዎች ይመደባሉ። በ2008 በጆን ማኬን የምርጫ ቀስቀሳ ዝግጅት ወቅት አንዲት ሴት ኦባማ አረብ ናቸው በማለት ስትናገር ማኬን አቋርጠዋት፣ አይደለም እርሱ የአገሪቱ ዜጋና ቤተሰቦችም የሚታወቁ ናቸው። በመሰረታዊ ጉዳዮች ዙሪያ ያለኝን ልዩነት ማሳየት ብቻ ነው የሚፈልገው የሚል ምላሽ ሰጥተው ነበር። እስካሁን በተሰበሰበው ነጥብ ትራምፕ የሪፐብሊካን እጩ በመሆን ለመቅረብ ተፎካካሪዎቻቸውን በአስር ነጥብ ይመራሉ። ኖርዌይ ስደተኞችን በብዛት ባለመቀበሏ በቦብ ጊልዶፍ ተነቅፋለች። ታዋቂ ሙዚቀኛና የፖለቲካ አክቲቪስት ቦብ ጊልዶፍ ከዓለማችን ሀብታም ሀገሮች አንዷ የሆነችው ኖርዌይ ከሶሪያ ስደተኞች በጣም ጥቂቶችን መቀበሏን በመንቀፍ ድርጊቱን እርባና ቢስ ብሎታል። ክረምቱን በሙሉ በኖርዌይ ማሳለፉን የጠቆመው አቀንቃኙ ይህም ከእንግሊዝ የሚበልጥ የቆዳ ስፋት እያላችሁ የተቀበላችኋቸው ስደተኞች ቁጥር 8000 ብቻ ነው። ይህም ከህዝቡ ብዛት 0.0016 ያህል ነው። ከዚህ በተሻለ ማድረግ እንደምትችሉም እኔ ያውቃለሁ ማለቱን የዘገበው የኖርዌይ ኤንአርኮ ነው። ጊልዶፍ በኖርዌይ የተገኘ የኤሪክ ባይን የመታሰቢያ ሽልማት ለመውሰድ ነው። የመታሰቢያ ሽልማቱ ለማህበረሰብ ለውጡ ለሰሩ ግለሰቦች የሚበረከት መሆኑም ተወስቷል። ይህ የቀድሞ ዳይሬክተር ለኦባማ የሰላም ሽልማት በመስጠቱ እንደሚጸጸት ይፋ አደረገ። ለአሜሪካዊ ፕሬዝዳንት ባራክ ኦባማ በ2009 የኖቤል የሰላም ሽልማት የተበረከተላቸው መሆኑ እንደሚጸጽታቸው የተናገሩት የኢንስቲትዩቱ የቀድሞ ዳይሬክተር ናቸው። ጊር ሉንድስታድ የኖርዌይን ዓለም አቀፍ የሽልማት ኢንስቲትዩት ለ25 ዓመታት ያህል መርተዋል። በኢንስቲትዩቱ የነበራቸውን ቆይታ በማስመልከት በቅርቡ የጻፉት ጊር የሽልማት ኮሚቴው 5 አባላት ለኦባማ ሽልማቱን ለማበርከት በሙሉ ድምፅ እንደተስማሙ በማስታወስ ነገር ግን ኦባማ በነጩ ቤት ያደረጉት ቆይታ ለሽልማቱ የሚያበቃቸው እንዳልነበር ገልጿል። ለኦባማ ሽልማቱ በመስጠት ዙሪያ አስተያየት የሰነዘሩት ጊር ብቻ አይደሉም። ኦባማ ራሳቸው ሽልማቱን ለማሸነፍ በመብቃታቸው መገረማቸውን መናገራቸው አይዘነጋም። ጊር ሌላው ቀርቶ ብዙዎች የኦባማ ደጋፊዎች ሽልማቱ በስህተት እንደተበረከተላቸው ያምናሉ። በዚህ ረገድ የሽልማት ኮሚቴው ተስፋ አድርጎ የነበረው ነገር እንዳላገኘ ይሰማኛል ብለዋል። And now, Mr. President, the floor is yours to give your Nobel lecture. Your Majesties, Your Royal Highnesses, distinguished members of the Norwegian Nobel Committee, citizens of America and citizens of the world. I receive this honor with deep gratitude and great humility. It's an award that speaks to our highest aspirations, that for all the cruelty and hardship of our world, we are not mere prisoners of fate. Our actions matter and can bend history in the direction of justice. And yet I would be remiss if I did not acknowledge the considerable controversy that your generous decision has generated. We also know that the opposite is true. Only when Europe became free did it finally find peace. America has never fought a war against a democracy. And our closest friends are governments that protect the rights of their citizens. No matter how callously defined, neither America's interests nor the world's are served by the denial of human aspirations. So even as we respect the unique culture and traditions of different countries, America will always be a voice for those aspirations that are universal. We will bear witness to the quiet dignity of reformers like Aung San Suu Kyi, to the bravery of Zimbabweans who cast their ballots in the face of beatings, to the hundreds of thousands
who have marched silently through the streets of Iran. It is telling that the leaders of these governments fear the aspirations of their own people more than the power of any other nation. And it is the responsibility of all free people and free nations to make clear that these movements of hope and history, they have us on their side. Let me also say this. The promotion of human rights cannot be about exhortation alone. At times, it must be coupled with painstaking diplomacy. I know that engagement with repressive regimes lacks the satisfying purity of indignation. But I also know that sanctions without outreach, condemnation without discussion, can carry forward only a crippling status quo. No repressive regime can move down a new path unless it has the choice of an open door. In light of the Cultural Revolution's horrors, Nixon's meeting with Mao appeared inexcusable. And yet it surely helped set China on a path where millions of its citizens have been lifted from poverty and connected to open societies. Pope John Paul's engagement with Poland created space not just for the Catholic Church, but for labor leaders like Lech Walesa. Ronald Reagan's efforts on arms control and embrace of perestroika not only improved relations with the Soviet Union, but empowered dissidents throughout Eastern Europe. There's no simple formula here, but we must try as best we can to balance isolation and engagement, pressure and incentives, so that human rights and dignity are advanced over time. ኢንሴፕ ብላተር የኖቤልን የሰላም ሽልማት ማግኘት እንደሚገባቸው መከራከር ጀምረዋል። የዓለም አቀፍ የእግር ኳስ ፌዴሬሽን አስተዳዳሪ ሴፕ ብላተር በሚመሩት ፌዴሬሽን ፈጽሟቸዋል በተባሉ ሙስናዎች ምክንያት ከሁሉም አቅጣጫ ውግዘት እያስተናገዱ ቢሆንም የሩሲያው ፕሬዝዳንት ቪላድሚር ፑቲን ብላተር በዓለም አቀፍ ደረጃ ለስፖርት ላበረከቱት አስተዋጽኦ የኖቤልን የሰላም ሽልማት ማግኘት ይገባቸዋል በማለት አጋርነታቸውን መግለጻቸው ተሰምቷል። በ2018 የዓለም ዋንጫ ጨዋታዎች ከሚከናወንባቸው ከተሞች አንዷ የሆነችውን ፒትስበርግን የጎበኙት ፑቲን በስፍራው ባደረጉት ንግግር ዓለም አቀፉ የኦሎምፒክ ኮሚቴና ሌሎች የስፖርት ተቋማት ላደረጓቸው ነገሮች እውቅና ማግኘት ይገባቸዋል ማለታቸውም ተደምጧል። የኖቤል ሽልማት ማግኘት የሚገባው አካል ካለ በርግጠኝነት እነዚህ ድርጅቶች ናቸው ብለዋል። ፑቲን በቃለ ምልልሳቸው በአሜሪካ ስዊዘርላንድና በሌሎች የህግ ተቋማት በፊፋ ላይ እየተደረገ የሚገኘው ምርመራ በማስመልከትም በአሁኑ ወቅት ነገሮች በብላተር ዙሪያ እየተሽከረከሩ እንደሚገኙ እናውቃለን። በግሌ ግን ሙስና ውስጥ ገብተዋል ብዬ አላምንም ብለዋል። የዘንድሮ የኖቤል ሽልማት በሰኔ ወር ለአሸናፊዎች እንደሚበረከት የሚጠበቅ ቢሆንም ፑቲን ያጫቸው ብላተር በእጩነት እንኳን አለመያዛቸውን ለማወቅ ተችሏል። የድምጻዊ አቤል ተስፋዬ አዲስ አልበም አቻ አልተገኘለትም። ዘ ዊኬንድ በሚል ቅጽል ስሙ የሚታወቀው ድምጻዊ አቤል ተስፋዬ በአለም ደረጃ በቢልቦርድ ምርጥ አልበሞች ሰንጠረዥ የአንደኛነትን ደረጃ ተቆናጣል። ዓለምን እየመራ ለመጪዎቹ ሳምንታትም ይቀጥላል ተብሎ እንደሚጠበቅ ፎርብስ ዘግቧል። በዩቲ ቢሃይንድ ዘ ማድነስ የተሰኘው አዲሱ የአቤል አልበም ለገበያ በቀረበበት የመጀመሪያው ሳምንት በሽያጭ ብዛት መሪነቱን እንደሚስተገምቶ የነበረ ቢሆንም ከተገመተው በላይ እንደተሳካለት ተስተውሏል። በ350ሺ የአልበም ሽያጭ አንደኛ እንደሚሆን የተገመተው የአቤል አልበም በ412ሺ ያህል ተቸብችቧል። በአዲስ አልበም ውስጥ የተካተቱት 12 ሙዚቃዎች በያዝነው ሳምንት የቢልቦርድ 50 ምርጥ ሙዚቃዎች ዝርዝር ውስጥ ተካተዋል። ካለፉት 7 አመታት ወዲህ በቢልቦርድ የምርጥ ዘፈኖች ሰንጠረዥ በአንድ ሳምንት 2 ዘፈኖች ከአንደኛ እስከ ሶስተኛ ባለው ደረጃ ውስጥ የተካተቱለት የመጀመሪያ ወንድ ድምጻዊ አቤል ተስፋዬ ብቻ መሆኑን ቢልቦርድ ገልጿል። የሰሞኑን የአቤል ስኬት ሲዘገብም
በ57 ዓመታት የቢልቦርድ ሰንጠረዥ ታሪክ አቤል በአንድ ሳምንት ውስጥ ብዙ ዘፈኖች በምርጥ 100 ዘፈኖች ዝርዝር ውስጥ የተካተቱለት ስድስተኛው ድምጻዊ ነው ብሏል። ዘንድሮ በአንድ ሳምንት ውስጥ ከአቤል የአልበም ሽያጭ የሚበልጥ ሪከርድ ያስመዘገበ ድምጻዊ የለም። ከሪከርድ በስተቀር አመቱ የአቤል ተስፋዬ ነው ያለው ፎርብስ መጽሔት የድምጻዊ የሙዚቃ ስራዎች የካናዳንና የአሜሪካን ሬዲዮ ጣቢያዎች በስፋት መቆጣጠራቸውንና ከፍተኛ ተወዳጅነትን ማትረፋቸውን ዘግቧል። የአቤል ዘፈን በአሜሪካ ሬዲዮ ጣቢያዎች በብዛት በመሰራጨት አቻ አልተገኛላቸው። ስድ ቃላትን በሙዚቃዎች ውስጥ ይደጋግማል በሚል ትችት የሚሰነዘርበት አቤል ተስፋዬ በሙዚቃዎቹ ኢትዮጵያዊኛ ቃና ይንጸባረቃል የሚለው አስተያየት ከሁሉም በላይ እንደሚያስደስተው ገልጿል። በዘፈን መሃልም አልፎ አልፎ አማርኛ ያስገባል። አቤል በስደት ወደ ካናዳ ካመራ በኋላ ዜግነቱን መቀየሩም ይታወቃል። ለሳምንቱ ያልናቸው ዘገባዎች እነዚህ ነበሩ። በሚቀጥለው ሳምንት በሌላ ዘገባ እስከምንገናኝ መልካም ጊዜ። So good to be back into this motherfucking city. Comment ça va? I go by the name of The Weeknd. I came all the way from Toronto just to see you tonight. So please for me and the people that I came with, make some motherfucking noise.
the world.